ያዘጋጃችሁልን ውድ ተመልካቾች ይህ ሳምንት ስለ ህግ ፕሮግራማችን ነው ስለ ህግ ፕሮግራም በሰት ነፃ የህዝብ ሚዲያ ና በወገል ሚዲያ አድቮካሲ ና ማማከር አገልግሎት በጋራ በየሳምንቱ የሚቀርብ ህግና ህግ ጉዳዮች ላይ ትኩረት ያደረገ ፕሮግራም ነው በዛሬ ልትም እዚህ ከባልደረባይ ማሙሽ እጅጉ ጋር እኒ ሴፉ የመራው ውይይታችንን የምንቀጥል ይሆናል ዛሬ ውድ ተመልካቾች የምንወያዩበት ርስ ወቅታዊ ነው ለህዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበት ካሳ የሚከፈልበትና ተነሻዎች ተመልሰው የሚቋቋሙበትን ሁኔታ በተመለከተ አግባብነት ያላቸውን ህጎችና አፈጻጸሙ ስ ምን ይመስላል የሚለውን የምናይበት ይሆናል አንዳንድ የመግቢያ ማሙሽ እንኳን የመግቢያ ነጥቦችን ላንሳ እና ወደ ውይይታችን ይሆናል ምንድነው እንግዲህ ንብረት ማፍራት የተፈጥሮም ሆነ የህግ ሰውነት ያለው ሰው መብት ሲሆን በህገ መንግስት በአለም አቀፍ ግጋት እንዲሁም በፍታ ብሔር ህግም እንዲሁም አለም አቀፋዊ የሰብዊ መብቶች አዋጆችም ኮንቬንሽኖችም ጥበቃ ከሚደረግላቸውን መብቶች አንዱና ዋነኛው ነው እነዚህ መብቶች እንግዲህ እንደ ማንኛው መብት ፍጹማዊ ወይም ፐርፌክት የሚባሉ አይነት አብሶሉት የሚባሉ አይደሉም መንግስት ለህዝብ ጥቅም ሲባል ህግን ተከትሎ ሰዎች በግል ባለሀብትነት ወይም ባለ ይዞታነት የያዙትን ንብረት የማስለቀቅ ህገ መንግስታዊ ስልጣን አለው ይህ ስልጣን በአመዛኙ ከባለ ንፍረቱ ፍቃድ ውጪ እንደሚካሄድ እንደመሆኑ ያው ቅሬታ መንሴ መሆኑ የማይቀር ነው እንግዲህ ቀደም ብዬ እንዳልኩት በህገ መንግስቱም መሰረት መንግስት የማስለቀቅ ስልጣን አለው ግን ስልጣኑ በጣም በጠባ መንገድ የሚተረጎምና ለተነሾች ወይም ይዞታቸውን ለሚለቁ ሰዎች ካሳ ተገቢው ካሳ ሊከፈላቸው እንደሚገባ ህጉም ያስቀምጣል አንቀጽ ስምንት ላይ ንስ አንቀጽ ላይ እንግዲህ ይዞታን በማስለቀቅ ሂደት የሰብዊ መብቶች ጥሰቶች ሊከሰቱ ይችላሉ እነዚህ እንዳይከሰቱ ደግሞ በተባበሩ መንግስታት ድርጅትም የወጣ ሰዎች ከይዞታቸው ሲለቁ ምን ምን ሂደቶች መከተል አለባቸው እነዛ ሂደቶችን አለመከተል ምን ያስከትላል በዋናነትም ከሰብዊ መብቶች አኳያ ማለት ነው እነዛ ነዛ ጉዳዮችን አሉ እንግዲህ ለህዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበት ካሳ የሚከፈልበትና ተነሺዎች መልሶ የሚቋቋምበትን ሁኔታ በተመለከተ አግባብነት ያላቸውና በስራ ላይ ያሉ ህጎች ስንመለከት አንድ አዋጅ ቁጥር 11 61 ህዝባር 2011 ነው የዚሁ አዋጅ ማሻሻያ ደግሞ በአለፈው 2016 መጨረሻ ላይ የወጣ አዋጅ አለ 1336 ህዝባር 2016 በመባል የሚታወቅ በመጠኑ ማሻሻያ የተደረገበት ነው በዋነኛነትም ማሻሻውን ማድረግ ያስፈለገው የአካባቢ አስተዳደር መዋቅሮች ከዳኝነቱ አካል ጋር በአገናኝ በተጠና በተጠናና በተቀናጀ መንገድ ዝርፊያ እየፈጸሙና የተጋነነ እየጠየቁ በመምጣታቸው ያንን ለማስቀረት በማሰብ ነው እንግዲህ እዚህም ከባልደረቤ ጋር በዛሬው ዝግጅታችን የምናያቸው ዋና ዋና ነጥቦች የህዝብ ጥቅም ሲባል እንግዲህ መሬት ዞታ የሚለቀቀው ለህዝብ ጥቅም ሲባል ነው ብለናል የህዝብ ጥቅም ምን ማለት ነው መለኪያዎቹ ምንድን ናቸው ይዞታን በማስለቀቅ ሂደት አግባብነት ያላቸው የሰብዊ ገደቦች ምንድን ናቸው ከይዞታቸው ላይ የሚነሱ ሰዎች ያሏቸው መብቶች ምን ምን ናቸው በአፈጻጸም ላይ ምን አይነት ችግሮች እየታዩ ነው በሂደት ውስጥ ቅሬታ የተሰማቸው ሰዎች አቤቱታቸውን ለማቅረብና ፍትህ ለማግኘት የሚያስችሏቸውን የአስተዳደርና የፍትህ ተቋማት በተመለከተ በደንብ የተዋቀሩ ናቸው ወይ እነማንስ ናቸው የሚሉና ሌሎች ተያያዥ ሁኔታዎችን እናያለን እሺ ማሙሽ ከመጀመሪያው ልነሳ ደመግቢያ የምትለው ካለ እድሉ እንሰጣለሁ? አልዛ የህዝብ ጥቅም ወይም ፓብሊክ ፐርፐዝ ሲባል ምንድን ነው እንደ ባለም አቀፍ ደረጃም ሆነ በአገራችን ቀድም በጠቀስኩት አዋጅ መሰረት የህዝብ ጥቅም የሚለው ወይም ፓብሊክ የሚለው አነጋገር ያው ቃሉም እንደሚያሳየው ሰዎች በጋራ የሚጠቀሙበት ነገር መሆኑን ነው የሚያሳየው ሁሉም የሚጠቀምበትን ነገር ነው የሚያሳየው ከዚህ አንጻር ለምሳሌ እንደ መንገድ አይነት ስራ የህዝብ ጥቅም ነው ምክንያቱም ያው ሁሉም ሰዎች ናቸው የሚጠቀሙበት እንደ ሆስፒታል ያለም ቢሆን መሰረተ ልማቶች ሌላ የመብራት የውሃ ቴሌኮሚኒኬሽን እንደዚህ እንደዚህ አይነት አገልግሎቶች ትምህርት ቤት እነህ በብዛት የህዝብ ጥንተ ተብሎ ይታወቃሉ በተለይ ቀደም ባሉት ጊዜያት በኋነኝነት የህዝብ ጥቅም ሲባል ይሄን ነበር የሚያመለክተው አሁንም ብዙ በአለም ላይ ያው የህዝብ ጥቅም የሚለው አነጋገር ይሄን መከተል አለበት የሚል ሀሳብ የሚያነሱ አሉ እና መሰረተ ልማት ፕሮጀክቶች መንገድ ድልድ የአየር ማረፊያ የህዝብ መገልገያ ተቋሞች ዩቲሊቲስ የሚባሉት ቅድም የዘራናት የህዝብ ጥቅም ተብለው ይታሰባሉና ለእንደዚህ አይነት ነገሮች ሰዎች በግል የያዙትን መሬት እንዲለቁ ሊጠይቁ ይችላሉ በላዩ ላይ የሰሩትን ሀብት የገነቡትን መገር ያፈርሱ ወይም አስርክቦ እንዲሄዱ ሊጠየቁ ይችላሉ ስለዚህ ሚዛን ነው ማለት ነው በአንድ በኩል ቅድም እንዳልከው በህገ መንግስቱ ንብረት የማፍራት መብት ህገ መንግስታዊ ዋስትና የተሰጠው ነው ሰዎች ንብረት ለማፍራት በአንድ ወይም በሌላ ምክንያት ወይም ቀለል ባለ ሁኔታ ሊነጠቁ የማይችሉ መሆኑን ህገ መንግስቱ ራሱ ከሌላ የሚሰጠው ነገር መሆኑን ማወቅ አለባቸው ሀብታቸውን እውቀታቸውን የሚያፈሱበት ነገር ስለሆነ ስለዚህ ያ ጥቅም በአንድ በኩል አለ ህገ መንግስት ዋስትና ያለው ስለዚህ ይሄ ህገ መንግስት ዋስትና ያለው የንብረት መብት በተወሰነ መንገድ ሊቋረጥ ከሆነ ሊያቋረጠው የሚችለው ነገር ምንድን ነው የሚለው ሲመጣ አይ ተመሳሳይ የሆነ ለሌላ ሰው የሚሰጥ የባለንብረት መብት አይደለም ተብሎ ይታሰባል ስለዚህ የህዝብ ጥቅም መወከል አለበት ተብሎ ይታሰባል ቀደም ባሉት ጊዜዎች በተለይ ስለዚህ አንድ መኖሪያ ቤት በሌላ መኖሪያ ቤት ሌላ መኖሪያ ቤት ለመስራ አንድ መኖሪያ ቤት አይለቀቅም እኛ ትምህርት ቤት በነበርን ጊዜ እሁን በተማር ጊዜ የህዝብ ጥቅም የሚባል ነገር በዚህ ደረጃ ነው ላለ አላማ ሰዎች በጋራ ለሚጠቀሙበት ነገር አብዛኛውን ንዝ ተጠቃሚ የሚያርግ የሚያርግ ነገር ከጊዜ በኋላ ምናልባት ይሄ አተርጓጎም የተሸረሸረ መቶ ሊሆን ይችል ይሆናል ሌሎች ነገሮችንም የሚያካት በተዘዋዋሪም ቢሆን ለህዝብ ጥቅም የሚሰጥ እስከሆነ ድረስ ቅድም ከዘረዘርናቸው ውጪ የሆኑ ለሆኑ አላማዎችም ሊለቀቅ ይችላል የሚል አሳሰቦች ያው የህግ አሳሰቦችም እየዳበሩ መጥተዋል ከልማት አንጻር ማለት ምን ይለዋል የኛ ህግ አሁን በስራ ላይ ያለው ንብረትን ለህዝብ ጥቅም ሲባል ማስለቀቅን የሚፈቅደው አዋጅ 1161 በመጀመሪያ አንቀጽ ላይ ነው ለመሰርጎ የሚሞክረው የህዝብ ጥቅም የሚለው ምንድነው የሚለው ምንድነው የሚለው አንቀጽ አንድ የህዝብ ጥቅም ማለት በቀጥታም ሆነ በተዘዋዋሪ መንገድ ማህበራዊና ኢኮኖሚያዊ ልማትን በማጎልበት የክልል ካቢኔ የአዲስ አበባ ወይም የድሬዳዋ ወይም አግባብ ያለው የፌዴራል አካል በመሬት አጠቃቀም እቅድ ወይም በልማት እቅድ ወይም በመሰረተ ልማት መሪ ፕላን መሰረት ለህዝብ የተሻለ የጋራ ጥቅምና እድገት ያመጣል ተብሎ የተወሰነው ነው እንደዚህ አካላት የሚወስኑት እንግዲህ መጀመሪያ በመሬት አጠቃቀም እቅድ ወይም ልማት እቅድ ወይም መሰረተ ልማት መሪ ፕላን ሊኖር ይገባል ያን ተመርተው ነው ማለት መሰረት አድርጎ ነው ነገሮች በሌሉበት ሁኔታ በትክክልም ያ ቦታ ለምን ጥቅም ነው ቢውል ለምን ጥቅም ነው መዋል አለበት ወይ ለምን ጥቅም ቢውል የህዝብ ጥቅም ያሳካል የሚለው ነገር ለማወቅ አይቻልም ነው ስለዚህ እነኚህ ነገሮች መሟላት አለባቸው እነኚህ ከተሟሉ በኋላ እነኚህን መሰረት አድርገው እነ የተጠቀሱት ተቋማት ምንድን ነው የሚወስኑት በቀጥታ የሚሆን በተዘዋዋሪ መንገድ ማህበራዊና ኢኮኖሚ ልማትን ለማጉልበት የሚረዳ ለህዝብ የተሻለ የጋራ ጥቅምና እድገት ያመጣል ተብሎ የሚታሰብ ነገር ስለዚህ አሁን ነኝ በተወሰነ መንገድ ጠቅላላ ያሉ አነጋገሮች ናቸው ግን ለህዝብ የተሻለ የጋራ ጥቅምና እና እድገት ያመጣል የሚለው ሀሳብ ና በቀጣም ሆነ በዘዋሪ መንገድ ማህበራዊ ኢኮኖሚያዊ ልማትን ያጎለብታል የሚሉት ናቸው መሰረታዊ ነጥቦች ማለት ነው መሰረታዊ ነጥቦቹ እነሱ ናቸው አሁን እንግዲህ ብዙ ጊዜ አሁን በሌሎች ሀገሮች ሰዎች በክሴ ይሄዳሉ ማለት ፍርድ ቤት ይሄዳሉ መብቴ ተጥሷል ያለ አግባብ ነው መሬቴን የተነጠቁት ሊሉ ይችላሉ ማለት ፍርድ ቤቶች የህዝብ ጥቅም የሚለውን ኢንተርፕሬት የማድረግ ስልጣን አለች ብዙ ጊዜ በሌላው አለም ማለት ነው እኛ ሁለት አይነት አንደኛው ህግ ያስቀምጠዋል ልክ እንደኛ ሀገር እንደዚህ አድርጎ ማለት ነው ሌላው ደግሞ በተለይ እንትን ሲነሳ ያው ዲስፒት ሲነሳ ወደ ፍርድ ቤት ሄዶ ፍርድ ቤቱ የሚሰጠው ትርጉም ይሄ ነው ብሎ ያስቀምጣል እዚህ ላይ ግንላንሰው ንፈልገው ነጥብ አለ የኛ ህግ ሁን ሳስበው ይ ሽንየትርጓሚ ፓርቱ የህዝብ ጥቅም ነው የተረጎመው ብዙ ነገሮችን በሱ ምክንያት ሊካተቱ የሚችሉ ይመስለኛል በቅጥታ ደ በተዋዴ ከባድ ሀረግ ነው ብዙ ነገሮችን እግ ኮ እንዲላል ልንባል እንችላለን እንትን ውዝግብ ቢነሳ በፍርድ ቤት ቢካሄድ ማለት ነው አሁን እንደው በአለም አቀፍ ደረጃ ሳይ አንዳንድ ዶክመንቶችን ጥቅም ሲባል የማይባሉ ነገሮች አሉ አሁን አንድ ሶስት ነጥቦችን ያስቋቸው ለምሳሌ የግል ልማት የፕራይቬት ዴቨሎፕመንት ቢዩት ለግል ኩባንያዎች ወይም ለህዝብ አገልግሎት ለማይሰጡ ፕሮጀክቶች መሬትን ማስለቀቅ የህዝብ ጥቅም ሊባል አይችልም ይላል አንድ ለአብዛኛው ህزب ሳይሆን ለተለዩ ግለሰቦች ብቻ ኢኮኖሚያዊ ጥቅም የሚያስገኙ ፕሮጀክቶችም የህዝብ ጥቅም የሚባሉ አይገቡም ሌላው ደግሞ ለአብዛኛው ህዝብ ግልጋሎት የማይሰጡ ለምሳሌ እንደውም ያየው ዶክመንት ምሳሌ የሚሰጠው እንደ ጎልፍ ሜዳ ይህን አካባቢ ጎልፍ ሜዳ ለመስራት ትፈልገዋለሁ እና ለሰዎቹ የሚገባቸውን ካሳ ከፍዬ አስነሳ ሊሊል መንግስትን አይችልም ነው ገብተዋል ምክንያቱም አብዛኛውን ውስጥ ተጠቃሚ አደለው ጎልፍ በተፈጥሮ ከፍ ያለ ወጪ የሚጠይቅ ጨዋታ ነው እና አብዛኛውን ህዝብ ተጠቃሚ ሊያደርግ አይችልም የቅንጦት ተግባራት ሊባሉ የሚችሉ ተግባራት የሚሰጡ መሬቶችም ራሱ የህዝብ ጥቅም ሊባሉ አይችሉም ይላል እንግዲህ የኛ አገር ፍርድ ቤቶች እንግዲህ እንደአይነት ዲስፒት ውዝግብ የሚነሳበት ጊዜ ነገሮችን ከዚህ ሁሉ አንጻር ማየት አለባቸው ማለት ነው ምናልባት አንድ ተጨማሪ ሀሳብ እኛ ሀገር ፍርድ ቤቶች ጋር የሚደርሶ ይሄ ነገር ሁለት አቤት አርከንን አልፎ ነው እንመጣበታለን ብዬ ነው ልክ ነው ቤታ የሚቀርበው አቤታ ሰሜ አለ ከዛ ይግባን ሰሚ ጉባኤ አለ ከዛ በኋላ ወደ ፍርድ ቤት መሄደው ያ እንደተጠበቀ ሆኖ በእኛ ሀገር በቀጥታም ሆነ በተዘዋዋሪ መንገድ ማህበራዊና ኢኮኖሚያዊ ልማትን ማጎልበት የሚል ሀሳብ አለ አንደኛ በቀጥታ ማህበራዊ ና ኢኮኖሚያዊ ልማትን ማጎልበት የሚላለ ሁለተኛ በተዘዋዋሪ መንገድ ማህበራዊ ና ኢኮኖሚያዊ ልማትን ማጎልበት የሚላለ ስለዚህ የሌሎች ሀገሮች የህዝብ ጥቅም የሚለው ትርጉም ሙሉ በሙሉ ከኛ ሀገር አተርጓጎም ጋር ላሄድ ይችላል ምክንያቱም እኛ ሀገር በዋነኝነት ከልማት ጋር የተያያዘም ተዘርጎ ነው የተቀመጠው የህዝብ ጥቅም ምክንያቱም ልማት ከመጣ በተዘዋሪም ቢሆን ህዝብ ይጠቀማል የሚለው ሀሳብ አንድ ፕሮጀክት ወይም አንድ ስራ የህዝብ ጥቅም እንደሆነ ሊያስገምተው ይችላል ስለዚህ አገሮች እንደየተጨባጭ ሁኔታቸው የሚወስዱት ነገር ሊሆን ይችላል አሁን አንተ እንዳልከው ነገሩ በዴፊኒሽን ፓርቱም ላያልቅ ይችላል ይችላል ማለት ዘርዝረ ላጨርሰው ይችላል ላይ ላያልቅ ይችላል ግን በአጠቃላይ እንድፉ እዚህ ላይ የተቀመጠው ማህበራዊ ና ኢኮኖሚያዊ ልማትን ማስገኘት ማስገኘት በቀጥታም ባይሆን በተዘዋሪም ቢሆን እና ምናልባት አንዳንድ ፕሮጀክቶች አሁን አንተ ያነሳቸው በጣም ለግሪ የሚመስሉ እንኳን ቢሆኑ በአንዳንድ ሁኔታ ውስጥ በጫሁ መሬቱ ካለው አጠቃቀም አንጻር ሲታይ የተሻለ ማህበራዊ ልማት ሊያመጡ ይችላሉ ለምሳሌ በመንግስት ትልቅ ገቢ ጀነሬት የሚያደረጉ ፕሮጀክቶች ተብሎ አሉ የህዝብ ጥቅም ናቸው ተብሎ በአንዳንድ አተረጓጉም ላይ ሰዚህ መንግስት አንድን አካባቢ ለሆነ አይነት ስራ ውሎ ብዙ ግብር የሚያገኝበት ከሆነ ምናልባት ብዙ የሰው ኃይል ሊቀጠር የሚችልበት ከሆነ ወይም መንግስት ብዙ ግብር የሚያገኝበት ከሆነ በዘዋሪ ህዝብ ይጠቀማል የሚል ትርጉም የሚወስዱ አሉ አሁን በአፍሪካ ብዙ አገራት የህዝብ ጥቅም የሚለውን ትርጉም እንደ ምራባያን በጣም ጠበብ አርጎ አይተረጉሙትም። ምክንያቱም መጠቃቀም ሊኖር ይችላላ ማለት ያን አካባቢ አሁን እርግጥ ነው አንድ ምሳሌ 5 ስታር ሆቴል ብትሰራ ሰዎች ይቀጠራሉ እነሱ ደግሞ የሚያስተዳድሯቸው ሰዎች ይኖራሉ ከተማው ብዙ ህዝብ ማስተናገድ የሚኖርበት ለምሳሌ እዳ አዲስ አለ ሊያገለግል ይችላል ግን አሁን ይህን እራሱ የህዝብ ጥቅም ልንለው ህዝብ ስንል የቁጥር ገደብ እናስቀምጥለት መጭስ ዝም ብለን ሪዝነብል እናስባለን እንጂ ይህን ከዚህ በላይ ህዝብ ልንል እንችላለን ከዚህ በታች ህዝብ አይባልም ልንል በቁጥር ኳንቲፋይ እንዳደረገው አንችልም አይደለ ስለዚህ ለዚህ ነው የሰዎች መጠቀሚያ ሊሆን ይችላል ስልህ አሁን ያልከው አለ በተዘዋሪም ሌሎችን ተጠቃሚ ሊያደርግ ይችላል ብዙ ሰዎችን ብዙ ሰዎች ግን ህዝብ ሊሆኑ ይችላሉ ወይ አንድ በአፍሪካ ብለ የተነሳው ነጥብ አለ በአፍሪካ ሁኔታ ውስጥ ደግሞ ይሄ ሙስናውም ምኑም ስላለ ሰፋ ተደርጎ ተርጉሞ ግለሰቦችን የመጥቀም ሁኔታ ሊመጣ ይችላል ከሚል ስጋት አንጻር ነው በተለይ ከተሞችን በሚመለከት አሁን የህዝብ ጥቅም የሚለው መሬት ያው ውስን ሪቶርስም ነው በተወሰነ ደረጃ የከተማ መሬት ደግሞ የዛን ያህል ነው እና ለተገቢ ጥቅም ካልዋለ ዞሮ ዞሮ ህዝብ ይጎዳል የሚለውም ሀሳብም እዚህ ውስጥ ይካተታል እና ይህንንም መነሻ ያደርግ ይችላል አብዛኛው ችግር ግን የህዝብ ጥቅም ነው አይደለም በሚለው ሳይሆን የህዝብ ጥቅም ነው ወይ እንኳን ከተባለ በኋላ የሚፈጸሙት ነው ሂደቶች ያሉ ችግሮችም መሰረት የህዝብ ጥቅምን የሚወስ ነው የህዝብ እዛ ጋ ያልከው ዴፊኔሽን ፓርት ውስጥ አለ የህዝብ ጥቅምን እንግዲህ እዚህ የተቀመጠው የክልል ካቢኔ የአዲስ አበባ የድሬዳ ወይም አግባብ ባለው የፌዴራል አካል ነው የሚለው ስለዚህ የክልል ካቢኔ የአዲስ አበባና የድሬዳዋ አግባብ ያለው አካል ወይም ደግሞ የፌዴራል አግባብ ያለው መስሪያ ቤት ይወስናል ነው የሚለው አንድ ፕሮጀክት የህዝብ ጥቅም ያመጣል ብሎ የመወሰን ስልጣን ያለቸው እነዚህ አካላት ናቸው በአንዳንድ አቀጾች ላይ ኢቨን ይህንንም ስልጣን ወደ ወረዳ የማስተላለፍ ስልጣንም ያለው መሆኑ የተገለጸበት ሁኔታ አለ ሁበልክ ነው አሁን ለም በወረዳ የመወሰኑ የህዝብ ጥቅም ነው የሚለውን እንትን የመወሰኑ ሌላዎሽ ቀታይ ነጥባችን ሊሆን የሚችለው ይዞታ እንግዲህ በማስለቀቅ ሂደት ሰብዊ መብቶች በብዙ ሁኔታ ሊጣሱ የሚችሉባቸው ሁኔ መንገዶች አሉ ከዛ ንጻርምንምን አንዳንድ ጥቦች ማንሳት እንችላለን ያው ማስለቅ ለህዝብ ጥቅም ሲባል መሬትን ማስለቀቅ ያው ሂደቶች አሉት የቅድመ ማስለቀቅ ወቅት ተብሎ የሚጠራ አለ የማስለቂያ አለ እና ማስለቀቁ ደግሞ ከተከናወነ በኋላ ደረ ማስለቀቅ ሂደቶች አሉ እና የቅድመ ማስለቀቅ ወቅት የሚባለው በብዛት ያው ይሄ ቅድመ ኖሩን ለህዝብ ሀሳቡ የሚቀርብበት እና ህዝብ የሚወያይበት ሀሳብ የሚሰጥበት የሚሳተፍበት ሂደት የሚያሳይ ነው በሌሎች ሀገሮችም ባለው ልምድ ይሄ ነው እና በእኛ ሀገር በአዋጁ ላይ የአንድ አመት ጊዜ አንድ ቦታ አንድ ንብረት እንዲለቀቅ ከሚጠየቅበት በፊት ቢያንስ አንድ አመት ያህል ቀድሞ ስለ ጉዳይ ህዝብ መወያየት መጀመር እንዳለበት የሚያሳይ ሀሳብ አለበ ላይ በመጀመሪያዎቹ አንቀጦች አካባቢ ይሄ ተገልጾ ተቀምጧል ምናልባት አንዳንድ አስቸኳይ በሆኑ የልማት ሁኔታዎች ተብሎ ደግሞ ከአንድ ዓመት ሊያንስ እንደሚችል በአዋጁ ላይ ተቀምጧል እዚሁ ላይ ከአንድ ዓመት ሊያንስ ይችላል ከአንድ ዓመት አንሶ 12 ወር ነው ቀንምበደንቡ ላይ ከስድስት ወር ማያንስ መሆኑ ደግሞ ተገልጿልይኛውን አዋጅ ተግባር ላይ ለመዋል ወጣበሱ ላይ ከስድስት ወር ማነስ እንደማይችል ያሳያል አጣዳፊም ከሆነ ዚ ላይ ግን አጠቃላይ ከአንድ ዓመት ሊያንስ የሚችል መሆኑን ነው የሚያሳዩ እና በዚህ ሂደት ላይ ያው ሰዎች ሀሳብ ይሰጣሉ ከዛ በኋላ የንብረት ግምት ሂደቶች ላይ ምኖች እንደዚህ አይነት ሂደቶች ላይ ውይይት ያደረጋል ከማህበረሰቡ ጋር ውይይት መረጃ ይሰበስባል ምናልባት ይሄ የማስለቀቅ ሂደት አካል ተደርጎ ሊቆጠር ይችል ይሆናል ግን የመጀመሪያው ሂደት ማሳመን ማሳመን ሰዎችን ሬዲ ማድረግ እና በጉዳዩ ላይ መግባባት ላይ መድረስ የሚለው ሀሳብ ነው ቁም ነገር ነው ትልቅ ቁም ነገር ነው አንድ ነጥብ ማንሳት ትችላለን እነዚህ ነገሮች ያው በኋላ አንዳንድ ነጥቦች ብናነሳም እየታዩ ያሉ ችግሮች በአፈጻጸም ላይ አሁን አጋጣሚ የምኖርበት አካባቢ እንዲ የራስን ሁኔታ መናገር አይሆንና አሁን እየተነሱ ካሉት ቦታዎች አንደኛው ነው እና አሁን እዚህ ላይ ከመነሳታቸው ቢያንስ አንድ አመት አስቀድሞ የሚነሱ ሰዎች ማወቅ አለባቸው ይላል እኛ አካባቢ ለምሳሌ ቀበሌ ተጠርቶ በአዋያየት የተጀመረው መስከረም መጀመሪያ ላይ ነው አንድ ወር ነው አንድ ወር ከአንድ አመት በፊት እንዳልከው ደግሞ በደንብ ቁጥር አራሰባሁለት ዝባር 2012 ከስድስት ወር ማነስ የለበትም ይህ ሂደት ማለት ነው እና ከአንድ አመት በታች እንኳን ከስድስት ወር በላይ ባለው ጊዜ ውስጥ እንኳን ብናይ ይህ አሁን በተግባር ግን የታየው ነገር መስከረም መጀመሪያ ላይ ነው አሁን ያለንበት ጥቅምት መጀመሪያ ቀናቶች ላይ ነን አጋማሽም አልደረስንም ሌላው የካሳ መጠነን አይነት እና አይነቱን በመግለጽ በጽሁፍ ማስጠንቀቂያ ትእዛዝ መስጠት እኔ አንዳችም የጽሁፍ ማስጠንቂያ እስኮሆን አልደረሰኝም የት ቦታ እንድተሰጠ ምናምን ነገር እጣ ምናምን የወጣጣ አለ ግን ይህ በጽሁፍ የደረሰኝ አንዳችም ወረቀት የለም ገብተዋል ምን ለማለት ነው ህጉ ላይ የተጻፈው ና በተግባር እየታየ ያለው ነገር አንድ ነው ወይ ከሚለው ነው ማለት ህጉ በተግባር እተ የሆነ የመዋከብ የመፋጠን ነገር አንዳንድ ነገሮች ላይ ስላየው ነው እና እዚህ ላይ ማንሳት የምችላቸው ነጥቦች ካሉእንግዲህ አሁን አዋጁ አንድ ዓመትን ጊዜ መነሻ አድርጎ ግን አጣዳፊ ለሆኑ ጉዳዮች ደግሞ ከአንድ ዓመት ሊያንስ እንደሚችል አስቀምጧል በደንቡ ላይ ደግሞ ያስ ከስድስት ወር እንደማያስ ያሳያል ማህበረሰቡ በጽሁፍ ሰባን የደረሰው በቀበሌ ስብሰባ በወረዳ የስብሰባ አዳራሽ ተጠርቶ ነው የተነገረው ግን እያንዳንዱ ከሚነሳ ወገን ማለት የቤት ቁጥር ያለው የቤቱ ተወካይ ወይም አባወራ የመጀመሪያዊ ሀሳብ ነው እና በዛ ሂደት ውስጥ ገንቡ ነው ሊደረግ ሰዎች ሰፈር እያንኳኩ ነው ስብሰባ ስምንት ሰዓት አለ ምናምን የሚሉ አሁን እያነሰን ያለው ነው ቅድም ምን አይነት የሰብዊ መብቶች ጥሰቶች ሊከሰቱ ይችላል በቅድመ ማስለቀቅ አሁን ገና የማስለቀቅ ሂደት ላይ አልገባንም ቅድመ ቅድመ ማስለቀቅ ሂደት ላይ እነዚህ ነገሮች እኮ የሚካትቱ ናቸው የጽሁፍ ማስጠንቀቂያ ህዝቡ ህብረተሰቡን ግንዛቤ መስጠት ለማሳመን መሞከር የሚሉት በሙሉ ከቅድመ ከማስለቀቅ በፊት የሚከናወኑ ተግባራት ናቸው ናቸውአለ እነዚህ ግን እየተካሄዱ ናቸው ወይ ነው ምናልባት እንግዲህ የማስለቀቁ ሂደት ከስድስት ወር ያነሰ አይሆንም የሚለውን ሀሳብ ልንይዝ እንችላለን ስቲል አሁን ገና ባለው ጊዜ ውስጥ ሌሎቹ ነገሮች ይከናወኑ ይችሉ ይሆናል ሮዞሪያም ቢሆን አጭር ሊሆን ይችላል ምክንያቱም አሁን እኛ አካባቢ ሰዎች እንዳልኩ መስከረም ላይ ነው መጀመሪያ አካባቢ ተሰባስበው ይለያል አካባቢ ራሱ ከ ትንሽ ከፍ ብሎ ያለ አለ ሰኔ ላይ ምናምን የተነገራቸው የእኛ አካባቢ ደግሞ መስከረም ላይ ግን የእኛ አካባቢ ጎረቤቶች ምናምን አሁን ወጥተው ቤት ሄደዋል ይሄን ሁሉም ነገር በአንድ ወር በ አምስት ቀን ውስጥ ምናምን ማለት ነው አንተ እንዳልከው ስድስት ወር ብለን ብንጠብቅ እንኳን በአንድ ወር የማስለቀቅም ቅድመ ማስለቀቅም ማስለቀቅም ድረ ማስለቀቅም እየተካሄደ ያለው በጣም በአጭር ጊዜ ውስጥ ነው ይዘት በማስለቀቅ ወቅት ደግሞ ልናይ እንችላለን ላይ ቀደም ብለን ያነሳ ነው አለ ለምሳሌ አሁን የተባበሩ መንግስታት ድርጅት ይህም በተመለከተ ኮመንተሪ የተሰጠባቸው ነገሮች ሁሉ አሉ እና ለምሳሌ በዚህ ይዞታን በማስለቀቅ ወቅት መንግስት በዚህ ሂደት ላይ በተለይ ለጉዳት ተገላጭ የሆኑ ሰዎችን ሰብዊ መብቶች መከበራቸው ማረጋገጥ ይላል የማስለቀቅ ሂደት በባህላት ቀን በምሽት አመቺ ባልሆነ የአየር ሁኔታ መከናወን እንደሌለበት የተባበሩ መንግስታት ድርጅት ኢኮኖሚና ማህበራዊ እና የባህላዊ መብቶች ኮሚቴ በሰጠው አጠቃላይ አስተያየት ኮመንተሪ የሚባለው ቁጥር አለው ቁጥር ሰባት ይባላል እዛ ላይ እንደዛ ተቀምጧል አክቹዋሊ የህግ የማስገደድ የዓለም አቀፍ እንትን ቢሆን የማስገደድ እኛ ላይ ባይኖረውም እኛ ሀገር ላይ ኮመንተሪው ግን መንግስት ሰዎችን ሲያስለቅቅ በሚያስለቅቅበት ጊዜ አክቹዋል ወቅት ላይ እነዚህ ነገሮች በባላት ቀን ማድረግ የለበትም ምሽት ላይ መቶ ማፈናቀል ወይም ይዞታን ማስለቀቅ እንደሌለበት አስቀምጠዋል ማለት ነው ቢያንስ እነዚህ ሀሳቦች መሪ ሊሆኑ ይገባሉ በእኛም አውድ በእኛም ኮንቴክስት ማለት ነው ስራህን በምፈጽምበት ሰዎችን ከይዞታቸው ላይ በምታስነሳበት ጊዜ ማለት ነው ሌላም አለ ደግሞ ቀደም ብለ የጠቃቀስካቸው ነገሮች ከማስለቀቅ በኋላ ወይም ደረ ማስለቀቅ ምን አይነት ንጥቦች ይኖራሉ አንድ ጊዜ አሁን የማስለቀቅ ሂደቱ ላይ ግልጽ ለማድረግ አጠር ባለ መንገድ ለምሳሌ ለተነሽክ የካሳ መጠና አይነት በመግለጥ በጽሁፍ የማስለቀቂያ ትእዛዝ መስጠት ይልና ይሄ ትእዛዝ በደረሰ በሰላሳ ቀን ውስጥ ካሳና ምትክ ቦታ ወይም ቤት መውሰድ ተነሺ ካሳና ምትክ ቦታ ከተቀበለ ቀን ጀምሮ ወይም በዛ ያን የማይቀበል ከሆነ በዚጋ አካውንት ይሄ ገንዘብ ይቀመጣል ይላል ያ ከሆነ ጀምሮ በ ከመ 20 ቀናት ባልበለጠ የምልቀቂያ ጊዜ ገደብ መስጠት ማለት ወር ማለት ነው በሚለቀቀው መሬት ላይ ቋሚ ንብረት ከሌለ ተነሺ ካሳ ከተከፈለው በኋላ በ30 ቀን ውስጥ ይዞታው ማስረከብ ይላለ ሞሮ ለስነኛ የስድስት ወር ጊዜውን የሚሞሉ ናቸው አራት ወር የመጀመሪያው ማስጠንቀቂያ ሰላሳ ቀን ሁለተኛው ምትክ ቦታ ወይም ቤት መውሰድ ሰላሳ ቀን ያ ካልሆነ ያ ከሆነ በኋላ ምትክ ቦታና ምትክ ቦታ ከተቀበለ ጀምሮ አራት ወር ያልበለጠ የመለቂያ ጊዜ ገደብ መስጠት የሚል አለ ዞሮ ዞሮ ግን ምንድን ነው ይሄውም አስቸኳይ በሚሆንበት ጊዜ ነው አንዱ ስለዚህ ምናልባት መንግስት ነገሩ አስቸኳይ መሆኑን ከአንድ ሊያንስ የሚችለው አስቸኳይ አስቸኳይ ሲሆን ሲሆንና አገራዊና ክልላዊ ጠቀሜታ ያለው በሙሉ የሚገልጸው አለ ከአንድ አመት ሊያንስ የሚችልበትን አዋጁ ሲገልጽ ማለት ነው ዞሮ ዞሮ ግን ያው ይሄውም አጭር የተባለው ጊዜ ነው ከዚህ በላይ አጭር ከሆነ ይሄውም በሰዎች ማህበራዊ ኑሮ ላይ ጫና ያረጋል ቀውስ ያመጣል ከዚህ ደግሞ የባስ አጭር በሚሆኑበት ጊዜ ደግሞ ከፍተኛ መብጥሰት ሊያስከትል ይችላል ዞሮ ዞሮ እንግዲህ ያው የማልማት ፍላጎቱ ወይም ይህን ነገር አከናወናለሁ የሚለው አካል ነገሮችን በፍጥነት ለማድረግ የሚኖረው ፍላጎት ምን ያህል ዝሰዎችን ከማሳመን ጋር አብሮ ይሄዳል የሚለውን በተጨባጭ ማየት ይጠይቃል ዞሮ ዞሮ ግን አዋጁ የሚያየው ነገር የጊዜ ገደቦች እንዳሉት ቢያንስ አነስተኛ የጊዜው መጠን ከስድስት ወር ባልበለጠ ጊዜ ውስጥ ነው ይሄ ሂደት ባላነሰ ጊዜ ውስጥ ነው ይሄ ሂደት መከናወን ያለበት የሚለው ነው በተግባር ደግሞ ፕሮብሌሞች ይኖራሉ አሁን የታዩ ችግሮች አንተ ችግር አለ እያንዳንዱ አካባቢ አሁን የፕሮግራማችን ፎርማቱ ይፈቅድልንና ሰዎችን ላይ ማስገባት ብንችል ያላችሁን ኤክስፔሪንስ ነገሩን ብንላቸው ብዙ ስቶሪዎች ልንሰማ እንችላለን አክቹዋሊ ምንድን ነው እዚጋ አንድ ማተኮር ያለብን ከነዚህ ከጠቃቅስ ናቸው ነጥቦች ማለት ነው በሶስቱ የማስለቀቅ ሂደቶች አንዳቸው ካልተሟሉ ለምሳሌ በጽሁፍ አስቀድሞ የማሳወቅ ሂደት ካሰውን በተገቢው ና በተቀመጠው ጊዜ አለመስጠት ከተከሰተ ሰብአዊ መብት ሰት አንድ እና ደግሞ በዚህ ቀደም ብዬ ባልኩ የተባበሩ መንግስታት ድርጅት አሰራር መሰረት ሳይሆን ማፈናቀል ይሆናል ስለ ሰዎች ቀደም ብለን አንዳንድ ነገር ተቃክሰናል እነዚህ በህጉ መሰረት የተቀመጥላቸው ተነሾች የልማት ተነሽ የሚባሉ ምን አይነት መብቶች አሉ ንብረት ካሳ የሚባል አለ በመሬቱ ላይ በቦታ ላይ ለሰፈረው ንብረት ካሳ አለ ቤቶች የመኖሪያ የሚሆን የፋብሪካዎች የሚሆን እንደዚህ ቤቶች ስትራክቸሮች ያላቸው የንብረት ዋጋ ወቅታዊ ዋጋ የሚገመትበት አግባብ እንደዚህ በደንብ ነው ላይ እንደሚወጣ ይቀመጣል ተቀምጧል የንብረት ዋጋ ካሳ በወቅታዊ ዋጋ ካሳ ይሰጣል የሚል ነው በወቅታዊ ዋጋ ማለት አንድ ቦታ ለምሳሌ ደረጃ አንድ ቦታ የተቀመጠ መኖሪያ 250 ካሬ ሜትር ላይ ሰፍሮ የነበረ ይዞታ አንድ ደረጃ አንድ አሁን በፕላኑ መሰረት በከተማው ፕላን መሰረት ደረጃ አንድ ቦታ ደረጃ ሁለት የሚባሉ አሉ አይደል ደረጃ ሶስት የሚባሉ ደረጃ አንድ የሚባለው እንግዲህ ከፍተኛ አሁን በልጅ ደረጃ ራሱ ስታወጣው ከፍተኛ ዋጋ የሚጠይቅበት ማለት ነው አሁን እዛ ጋ አንድ ሁለት መቶ ሀምሳ ወይም ደግሞ መቶ ሀምሳ ሜትር ያለው ሰው ደረጃ አንድ ላይ በገበያ ዋጋ አሁን በወቅቱ ይዞታ ማስለቀቅ በሂደቱ መሰረት ወረቀት ደርሶት

ይሄ ዋጋ ነው ይዞት የሚሄደው ሀ ሚሊዮን ይሸጠዋል አይደለም ማለት ኢቫሉዌት የሚያደረጉ ባለሙያዎች አሉ አሉ ሀ ሚሊዮን የሚያወጣ ከሆነ ማቴሪያሎቹ የተሰሩበት ነገር ተገምተው ኦስ ሀ ሚሊዮን ነው መሆን የሚገባው ይህንኑ ለመስራት የሚያስችለው መሆን አለበት የንብረት ካሳውም ያን ንብረት በማጣቱ እሱን ለመተካት የሚያስችለው አቅም የሚፈጥርለት ስለሆነ ማለት ነው አዋጁም እንደዛ ነው የሚለው ያንን ለመስራት ሌላ ቦታ ለመስራት የሚያስለው ነው የሚሆነው ለዛ ነው የንብረት ግምት ያው ዝርዝር ጊዜ ቤቱ ከምን እንደተሰራ መመሪያዎችም ደንቦችም ላይ ይላል በቪዲዮ ተቀርጾ በፎቶግራፍ ተነስቶ ዝርዝር ነገሩ እያንዳንዱ ሂሳቡ ከወጣለት በኋላ ይህንን የሚሰራ እሱን አይቻለ በቪዲዮ እያንዳንዱ ማቴሪያል ወቅታዊ ቫሉ ተወስዶ እሱ ብቻም አይደለም ያንን ለመስራት በወቅታዊ ሁኔታ የሚያስፈልገው የጉልበት ዋጋ ተጨምሮበት ጭምር ነው ኤሌክትሪክ ቢሆን ኤሌክትሪክ ኢንስታሌሽን በአሁኑ ጊዜ ምን ያህል ያስወጠዋል የሲቪል ወርክም ሌሎች ሌሎች ነገሮችም ቢሆን እንደዛው ያ ተደምሮ ነው ካሳ የሚሰላው ስለዚህ የንብረት ካሳ የሚባል አለ ከንብረት ካሳ ሌላ የልማት ተነሺ ካሳ ሌላ ይኸውም ባለዞታ ይዞታን ሲለቅ በመሬት ላይ የመጠቀም መብቱ በመቋረጡ ምክንያት የሚደርስበትን ጉዳት ለማካካስ የሚከፈል ክፍያ ነው የሚላለ የልማት ተነሺ ድጋፍ የሚላለ የልማት ተነሺ ድጋፍ ማለት የመሬት ባለዞታ ከመሬቱ በጊዜ የሆነ በቋሚነት ሲነሳ ከአዲሱ አካባቢ ጋር ለመላመድ እንዲችል ከንብረትና ከልማት ተነሺ ካሳ በተጨማሪ በአይነት ወይም በገንዘብ የሚከፈል ክፍያ ነው ተፈጻሚ ናቸው ግን እነዚህ ነገሮች አሁን በቅርብ ሰማው እዚህ ከተማ ከንቲባውም ሲናገሩ የሰማት የስነ ልቦናም ሊደርስባቸው የሚችል ጉዳት ካሳ መክፈል ጀምረናል አሁን እስከ ቅርብ ጊዜ ድረስ እስከማቀው ድረስ ይህ ነገር ተፈፃሚ ይሆናል ነበረም እና ከንቲባም ንግግር የምትሰማው መክፈል ጀምረናል እና አሁን ይሄ አዋጅ የወጣው 2011 ነው አሁን ያለ ነው 2017 ነው አይደል ከዚህ በፊት በተለያዩ ቦታዎች ብዙ ሰዎች ለህዝብ ጥቅም ሲብሏል ይዞታቸውን ለቀዋል እነ ሰዎች እነዚህ ጥቅም አልተከበረላቸው ማለት ነው ከሆነ ወደኋላ ተመልሰው ተመልሶ ይሄ ክፍያ ሊፈጸም እንደሚችል ግልጽ ነው ግልጽ ነው መንግስት ላይ የትኛው ነው የውጭ ጫና ሊፈጠር ቢችልም ግን ሰዎች ይሄን ነገር መብታቸውን መጠየቅ አለባቸው እንጂ መንግስት መጥቶ ተመልሶ እንዲያከፋፍላቸው የሚጠብቁ አይመስለኛል እነኝህ ነጥቦች ናቸው እንግዲህ አሁን በአዋጁ ላይም እንደዚህ መብትን ስለመጠየቅ የተቀመጠ አለ 18 ጀምሮ መብት የሚጠየቅበትን አካሄድ ያስቀምጣል መንግስት እንደዚህ አይነት ካሳዎችንም ሆነ በአጠቃላይ በዚህ ዙሪያ የሚነሱ የህግ ክርክሮች ቅሬታዎች የሚፈቱበትን አግባብ አስቀምጧል ስለዚህ በነዛ በመጠቀም አቤታ ማቅረብ ያስፈልጋል እና ይህን ነገርም እንደመብት መጠየቅ ይቻላል ተገቢ ነው መንግስትም በህግ እስከተቀመጠ እንደመብታቸው መጠየቅ መንግስትም ያልጀመራቸውን አሰራሮች ክፍያዎች ጀምር ያለው ካለ በዛ መሰረት ወደኋላ ለሌሎችም ሊከፍል ይገባል ምክንያቱም መመለስ አያሰኘው አዋጁ ከወጣ ጊዜ ጀምሮ ሊሰጣቸው ይገባ የነበረ ነገር ስለሆነ ማለት ነው ማሻሻው ላይ የዚህ 11 ማሻሻእሱ ላይ ልናነሳቸው የምንችላቸው ነጥቦች አሉ ለምንስ አስፈለገ የሚለው በአንድ በኩል ይሄ አዋጅ መስ ይሻሻል የህዝብ ጥቅም የሚለው ዲፋይን እንዲደረግ ግፊት ተደርጎ ነበር ይሄ ማሻሻ ይወጣ ጊዜ ሲወጣ በጊዜው ግን ይሄ ማሻሻያ የተወሰኑ ነጥቦችን የሚመለከት በመሆኑ የህዝብ የሚለው ዋጅ ላይ የተረጎመ በመሆኑ እሱን መልሶ ማየት አያስፈልግም በሚል ተቀባይነት አላገኘም በአጠቃላይ ግን እዚህ ላይ እንዲሸሻል ከተደረጉ ነገሮች አንዱ የአቤታ አቀራረብን ሁኔታ የሚመለከተው ነው አቤታ ማቅረብን በተመለከተ የፌዴራል መስሪያ ቤቶች በሚያከናውኑት የልማት ስራ ምክንያት በሀገሪቱ በየትኛውም ቦታ የመሬት ማስለቀቅ በሚያከናውኑበት ጊዜ ከዚህ የመሬት ማስለቀቅ ሂደት ጋር ተያይዞ ነዋሪዎች ወይም ደግሞ ባለ ከዚህ በፊት በ1161 በነበረው አዋጅ መሰረት የሚስተናገድ ሳይሆን ይሄ የፌዴራል አካል የልማት ስራውን የሚያከናውነው አካል ዋና መስሪያ ቤት በሚገኝበት ቦታ የሚገኘው የፌዴራል ለመጀመሪያ ደረጃ ፍርድ ቤት ነው በሚል አስቀምጦታል ይህ እንግዲህ ለፌዴራል መንግስት ፕሮጀክቶች ማለት ልክ ነው ከዚህ ውጭ ያሉትን አይመለከትም ማሻሻያው ሌሎቹ እዛው በየክልሉ የካሳ ጥያቄዎች ይቀርብ ይችላሉ ክልሎች የሚያደርጓቸው የኮሪደር ልማት የሚሆኑ መንገድ ቢሆን ራሱ እንደዚሁም ሌሎች እንደዚህ የከተማ ማደስ የነባሪ ዞታዎችን የማሻሻያ እንደዚህ እንደዚህ አይነት የልማት ስራዎችን በተመለከተ የሚኖሩ ቅሬታዎች በዛው በክልሉ ውስጥ በሚቋቋሙ ያቤዝታ እና ከዛ በኋላም ደግሞ በዛው በክልሉ ፍርድ ቤቶች ውስጥ የሚያልቁ ነው የሚሆኑት ነገር ግን የፌዴራል መስሪያ ቤቶች የሚያከናውኑት የልማት ስራ ሲሆን እንደ መብራት ስልክ የመሳሰሉ ዩቲሊቲስ የሚባሉ እንደዚሁም ደግሞ መንገድ ፌራል መንግስት የሚያከናውነው መንገድ ስራ ሲሆን በዛ ላይ ንብረት ሲያስለቅቅ የዛ ጊዜ የሚነሳው ክርከር ያ የፌራል መስሪያ ቤት ዋና ቢሮ ያለበት ቦታ የሚገኘው ፍርድ ቤት ነው የፌራል መጀመሪያ ደረጃ ፍርድ ቤት ነው ብሎ አስቀምጦታል አሁን ይሄ አንዱ ትልቁ ነጥብ ይሄ ነው በጊዜው ምንድን ነው ቅድም መግቢያ ላይ አንተም እንደገለጽከው እስከ ቢሊዮን ድረስ ብር በካሳ እየተጠየቁ እንደሆነ የተወሰኑ መንግስት እንደ መንገድ እና ሌሎች ቴሌሚሆን የመንግስት አካላት መንግስት እንደውም ብዙ ጊዜ የሚያነሰው ቅሪታ እሱ ነው እንደው ይሄ ነገር ነው የተቀመጠው ያን ለመገደብ ነው በየክልሎች በሚደረጉ የአቤታ መስማትም ሆነ በዛው በክልሎች ባሉ ፍርድ ቤቶች በሚደረጉ ውሳኔ የተጋነነ የካሳ ጥያቄ በመውጣቱ ምክንያት እነ መስሪያ ቤቶች ሊቋቋሙ ማይችሉ በደላሎችም ይገባሉ ይላሉ ከዛ ሌላ እነህ የልማት ስራዎች በተመለከተ አሁን የሚቀርቡ ቅሬታዎች ለፌዴራል መጀመሪያ ደረጃ ፍርድ ቤት የሚቀርቡ ሆኖ የነኛ አካላት የአልሚዎቹ አካላት ሀላፊዎች ታስሮ ቀርቦ ትእዛዝ እንዲፈጽሙ ውሳኔ እንዲፈጽሙ የማድረግ ጉዳይ ከአካውንታቸው ላይ ሂሳብ ተቀንሶ እንዲከፈል ለካሳ ጠያቄ የማድረግ ውሳኔ እና የመሳሰሉ ነገሮች የፌዴራል የመጀመሪያ ደረጃ ፍርድ ቤት ፕሬዚደንት ብቻ እንዲስ ይላል ይላል ለፌዴራል መጀመሪያ ደረጃ ፍሬ ፕሬዚዳንት ይሄ ኮግዝ ባድቮግል በሳይት በሂደቱ ላይ ከፍተ የሙስ ነስራ እየተሰራ ነው ማለት ነው እኔ እንደምገበይ ምክንያቱም አስቦ ለፍርድ ቤት ሳይሆን አሁን እንዳልከው አጥብቦ እንደው ለፌዴራል የመጀመሪያ ደረጃ ፕሬዚዳንት ነው የሰጠው ለአንድ ሰው ማለት ያ ማለት የሙስና መንገዶችን ለማጥበብ ካለው ፍላጎት ይመስለኛል ትክክል ነው አዎ እስከ 11 61 ነው ማለት 19 ኖ1 ላይ ስናይ ምን ይላል 18 ክልሎች አዲስ አበባና ድሬዳዋ ከተማ አስተዳደሮች በዚዋጅ መሰረት በሚሰጥ ውሳኔ ላይ ለሚቀርብ አቤቱታ አቤቱታ ሰሚ አካል እና የግባኝ ሰሚ ጉባኤ ማቋቋም አለባቸው ይላል ልክ የሚለውን አይመልሶ ሌላው በአንቀጽ 19 ኖ ቁጥር 1 ድንጋጌ መሰረት የመሬት ይዞታ ማስለቀቂያ ትዛዝ የደረሰው ወይም እንዲለቅ ትዛዝ በተሰጠው ንብረት ላይ መብቴ ወይም ጥቅሜ የተነካብኝ የሚል ማንኛውም ተነሽ ትዛዙ በደረሰው በሰላሳ ቀናት ውስጥ አቤቱታውን ከላይ በገለጽ ነው ኑሳን ቀጥ አንድ መሰረት ለሚቋቋመው አቤቱታ ሰሚ አካል ማቅረብ ይችላል ይላል በ ቀናት ውስጥ ማለት ነው ከዛ አቤቱታ ሰምርለት አካል ደግሞ ይቀረበለት አካል ደግሞ በርምሮ በ ቀናት ውስጥ ውሳኔ ሊሰጥ ይገባል ይላል እንዲህ እንዲህ እያለ በዚሁ ንዱስ አንቀጽ ቁጥር ሁለት እንደተመለከተው የግባኝ ሰሚ ጉባኤው በሰጠ ውሳኔ ቅር የተሰኘው ቀን ውሳኔ በጽሁፍ ከደረሰው ቀን ጀምሮ በ30 ቀናት ውስጥ የግባይ ለክልል ከፍተኛው ፍርድ ቤት በአዲስ አበባ ና በትኒዳዋ ከተሞች ደግሞ ለፌዴራል መጀመሪያ ደረጃ ፍርድ ቤት አቅረብ ይችላል ይላል ውሳኔ ከተሰጠ በኋላ የግባይ ማለት የሚፈልግ ከሆነ ልማቱ እንዳይጓትት ቦታውን አስረክቦ ክርክር መቀጠል መብታለሁ ማለት ይላል አሁን ይሄ ፌዴራል መጀመሪያ ፍርድ ቤት በሰጠው ውሳኔ ላይ ነው ነው ሂደቱ የሚያበቃው በፌዴራል መጀመሪያ ፍርድ ቤት አሁን ደረጃዎች አሉ አካሉ የሆነው ማለት ነው አወቃቀሩ ላይ በደንብ ማን ላይ የአወቃቀራቸውን ሁኔታ ያስቀምጣል አወቃቀራቸው በተሻለ መጠን ካሳን ከሚያሰላው እንደዚህም ደግሞ ለህዝብ ጥቅም ነው አደለ የሚለውን ነገር ከሚወስነው አካል በተለየ ሁኔታ እንዲዋቀሩ ነው የሚያስቀምጠው ለምንድን ነው ይህን የሚሰሩበትንም መሪ ያስቀምጣል ለምሳሌ ያ የልማት ስራ የሚሰራው አካል የመንግስት አካል ና የንብረት መብት ሊጠበቅልኝ ይገባ የሚለው ሁለቱ ሰዎች በእኩል አይነት ሊታዩ እንደሚገባ እኩል መብት ያላቸው መሆናቸው የሚሰራባቸው መሪዎች በተቀመጡበት ሁኔታ ማለት ነው ስለዚህ በተግባርም በተወሰነ መንገድ የዚህ የአልሚው አደል የመንግስት አካል ውስጥ የሚካተት አደለም በተቻለ መንገድ ተነጥሎ የሚቋቋም ሊሆን ይገባል የሚል ነው ስለዚህ በኩልነት አይተው እንዲወስን ነው ሀሳቡ ግን ሁለት ስቴፖች አሉት የመጀመሪያው አቤትሳ ሰሚ አለ ከዛ የግባኝ ሰሚ ጉባኤ አለ እና እነ ከወሰኑ በኋላ ወደ ፍርድ ቤትወደ ፍርድ ቤት መሄድ ይችላል የሚል ነውወደ ክልል ከፍተኛ ፍርድ ቤትልልከሆነ ፍርድ ቤትፍትራ መጀመሪያ ፍርድ ቤት

ሪኮግናይዝድ የሆኑ ኳሊፋይድ የሆኑ እንደሆነ ጉ ያስቀምጣል እንደዛ ነው እየተፈጸመ ያለው ባለሙያዎች ናቸው የገለልተኛ ባለሙያዎች ናቸው ወይስ የራሱ የክፍለ ከተማ ወይም የወረዳው ሰዎች አይደሉም ወይ እዛ ያሉ ባለሙያዎች አይደሉም ወይ የንብረት ግመታውን እያካሄዱ ያሉት ዋጋ እየወጡ ያሉት አንድ አሁን በተለይ ክፍል ሀገር አካባቢ የሚታየው ችግር ይሄ ነው ሲምፕሊ አንድ ጠቅላላ አስተዳደር ያለ ሰው መጥቶ ይሄ መሬት ላይ ያለው እንትን ይህን ያለ ብር ያወጣል ብሎ ምንም ሙያዊ ግንኙነት የሌለው ሰው በራሱ አሳሰብ መሰረት ዋጋ ውጥቶ ይሄዳል የሚባል አሁን እዚህ ላይ የተሰሩ ፔፐሮች አሉ ለሁለት ያ ልጆች የሰሩት በግ እዚህ ላይ እዚህ አዋጅ ላይ በተለይ 1161 ላይ ይሰሯሉ አንድ ጉራጌ ክልል አካባቢ ወልቂጤ አካባቢ የተሰራ ጥናት አይቻሉ እና ዋና ኮምፕሌናቸ ምንም የማያቁ ባለሙያዎች ያልሆኑ ሰዎች ናቸው ንብረታችን እየገመቱ ያሉት እና ብናል ያለንን ንብረት ስለዚህ እዛ ጋር እንደ ሪኮሜንዴሽን ምን ይሻላል ስትላቸው አጥኚዎቹ ለምንድነው ባለሙያ ን ከአዲስ አበባ መጥቶ የማይገምትልን ነው የሚሉት እነሱ እና ይህ እንደ አንድ ችግር ይታያል ሪሊ ህጉ አዋጁን ስናየው በዴፊኒሽን ፓርቱም ላይ አለ በዚህ ሙያ ላይ እውቀቱም ትምህርቱም ያላቸው ሰዎች እንደሚመደቡ ነው የሚያሳየው አፈጻጸም ላይ ምን እንደሆነ አፈጻጸሙ ላይ እንዴት እየተቀሄደ እንደሆነ ተጨባጭ ገልጸው ኔ በበኩል ነገር የለም ኒወይ ምና ማጠቃላይ ነጥቦች መስጠት ትችላለ ፕሮግራማችን ለማጠቃለ እውቅና ያለው ገማች መኖር አለበት ይላል ይህ ልዩ ሙያ አድርጎ የሚሰራ ፍቃድ ከመንግስት የሰጠው አካል ስራው ሊሰራ ይገባ ይላል እሱ በማይገኝበት ጊዜ መንግስት ይሄን ስራ የሚሰሩ ሰዎች ሊያዘጋጅ እንደሚገባ ያሳያል አዋጆቹና ደንቦች ላይ ያሉት አንቀጾች ማለት ነው መንግስት የመደባቸው ከመንግስት ውጭ ያሉ ልዩ ባለሙያዎች ሲባል እኮ ገለልተኛ ናቸው ልክ ለመንግስትም ለልማት ተነሾችም ከሁለቱም ገለልተኛ ስለሆኑ እንደሙያቸው ብቻ ነው የሚሰሩት ነው ትክክል ነው አሁን ግን የመንግስት አካል ለምሳሌ ክፍለ ከተማ የሚሰራ ሰው ከመደብ ይ ሰውዬ ይህ ነው አለ ትክክል ነው እና እሱ በትክክል ይመድብልኛል ወይ እንትን ኢቫሉዌት ቫሉ ወይ ንብረቴን የሚለው ጥያቄ ሊወድቅ ይችላል አሁን ለገለልትኛ ጥያቄ ትክክል ነው አሁን ይግባኝ ሰሚ አቤታ ሰሚ ይግባኝ ሰሚ ጉባኤ የሚመራባቸው መርሆዎች ተብሎ የተቀመጧሉ ራሱ እነ ጉባኤዎች ሲቋቋሙ የመጀመሪያው ሶስት አባላት ይኖርታል ቢያንስ አንዱ የህግ ባለሙያ ይሆ የግባኝ ሰሚ ጉባኤ ደግሞ አምስት አባላት ይኖርታል ቢያንስ ሁለቱ የህግ ባለሙያዎች መሆን አለባቸው ይላል ከዛ ሌላ የሚመሩበት መርሆንም ሲያስቀምጥ አቤታ ሰሚ ጉባኤው እና ሰሚ ጉባኤው ተግባራቸውን ሲያከናውኑ የሚከተሉት መሪዎች ጠብቀው ይሰራሉ ነጻና ገለልተኛ አቋማቸውን ጠብቀው ይሰራሉ የውሳኔ አሰጣጡና ውሳኔው የሚመለከተው የመንግስት ተቋምና አቤታ አቅራቢው አካል በግፊት እኩል መሆናቸውንና ከአደላዊነት የጸዳ መሆኑን ያረጋገጡ መሆን ይጠበቅባቸዋል ውሳኔዎች ህግንና ማስረጃን ብቻ መስረት አድርገው የተሰጡ መሆናቸው ማረጋገጥ ይኖርባቸዋል የአሰማም ሂደቱም እንደ ማንኛውም ሰው ሊታደመው የሚችል እንዲሁን ይበግልጽ ሎት እንደማስቻል በሌሎች አንቀጾችም ላይ መደበኛ ሆነ የፍታ ቤርጎችን ሊከተሉ እንደሚችሉ ማስረጃዎችን ማሰባሰብ እንደሚችሉ በተወሰነ ዘ የፖሊስ ኃይል ማዘዝ እንደሚችሉ እነኝን ሁሉ ያሳያል ስለዚህ ምንድ ነው ዜጎች ቢያንስ መብታቸውን ሊያስጠብቁ የሚችሉበትን እድል ለማስፋት ነው እና የንብረት እውቅና ያለው ገማቸው የንብረትን የሚገሙትት ግን በዚህ ደረጃ ተነጥለው አይደለም የሚወጡት በተግባርም የሚመሩበት መርሆን በዚህ ደረጃ ማለለም የተቀመጠው ምናልባት ፍትሀ የሆነ ግምት እንዲገምቱ ሀሳብ ሊሰጣቸው ይችላል በአጠቃላይ ግን ከመንግስት አካል የተውጣጡ ከሆኑ እና ይህን የልማት ስራ የሚያከናውኑ የመንግስት አካል እስከሆኑ ድረስ የአካል አካል በሚመራበት መንፈስ ነው እና ከዛ አንጻር ግምትን የማሳነስና ተነሾችን የሚጎዳማድረግ ሳ ሊያቀርቡ ይችላል ሊኖር ይችላል ሊኖር ይችላል በተቻለ መጣን ያው ይሄም ሊስተካከል ይገባል የሚል ሀሳብ ልናነሳ እንችላለን ጥሩ ሌላው አንድ ሁለት ነጦ ለማንሳት ያህል ለማጠቃለያ ነው በኩሌ ያው ከራሱም ትዝብትም የተነሳ ነው መንግስት ማለት የከተማ አስተዳደር በተለይ በአዲስ አበባ አውድ የምናወራ ከሆነ ይህን የማስፈጸም ሂደቱ ላይ ያሉትን ሰዎች ባለሙያዎችም ከባለሙያ ውጭም ያሉ አሉ አካባቢው የሚከተሩ ሰዎች አሉ ወጣቶች በተለይ ምን ያህል መንግስት ቁጥጥር ያደርግባቸዋል አንድ ምክንያቱም ይህ ሂደት በትክክል ካልተፈጸመ እና በመንግስት በከተማ አስተዳደር ማል ቅሬታ ነው እየፈጠር የምትሄደው ይህ ደግሞ በሂደት ጥሩ አይደለም ውጤቱም ጥሩ ሊሆነ አይችልም እና መንግስት ቁጥጥር ሊያደርግባቸው ይገባል ቅድም ያልናቸው በቅድመ ማስለቀቅ በማስለቀቅና በድህረ ማስለቀቅ ያሉት ሂደቶችን መንግስት እንደ ህጉ እንደተቀመጠው ሊያስፈጽም ይገባል ይሄ አንዳንድ የቦቶ ምናያቸው ማዋከብ ነገሮችን ቶሎ ቶሎ የመፈጸም እንትን ለብዙ ለሙስናም በለው ለተለያዩ ነገሮች ለቅሬታም ሌሎች ሌሎችም ቅሬታዎች ዜጎችን ነዋሪዎችን ሊያሳድርባቸው እንደሚችል እያየው ነው እና ከዚያ አካል ለመስተዳድሩም ትኩረት ሰጥቶ አፈጻጸሙን ቢያዩ ይወጃል የሚል ነው ይሄ ነው እንግዲህ ለዛሬ ያለን ውድ ተመልካቾቻችን በዛሬ ሁለት እንግዲህ በዚህ የልማት ትንሾችን በተመለከተ ህጉንና አፈጻጸሙን ነበር ከባልደረባ ድረባ የማሙሽ ጅጉ የነበረው ዝግጅታችን ወደ ደርሷል። ወደርሷል እንግዲህ ይህን ፕሮግራም የምናቀርብላችሁ ኢሳት ነጻ የህዝብ ሚዲያ ወገል የሚዲያ አድቮካሲና ማማከር አገልግሎት በጋራ በመሆን ነው ሳምንት በሌላ ፕሮግራም የምንገናኝ ይሆናል እስከ ሳምንት መልካም ሳምንት